እግዚአብሔር መልካም ነው። ያው እናንተም ቤት ረግጠናል። ያው መነከቻ ሰነራ በጥቂት ደቂቃም ብንወጣ እንኳን ደቂቃም ራስት ለዮ ባኔ እግዚአብሔር ግን ታምራት አድርጎ ዋቀዩ ጋሩ ድንቅ ይወጀቴ መልካም አድርጎ ዋንጋሪ ወጀቴ እንወጣለን። እንዴ ምናሲ መጽሐፍ ቅዱስ ሲናገር ሰገለው ዋቀዩና አንዳንዶች ተቆጥቆ ሳያውቁ መላእክቶችን በእንግድነት ተቀበሉ ይላል። ለሞኒ ተቆጥቆቶም ቤትን እርገሞታ ከስሙ ማላሲ ዘፍጥረት 18 ላይ መጽሐፍ ቅዱስ ሲናገር ሲራው መመቁና ቁጣ ሰደይ ተረት መጫውን እናድበቱ በአብርሃም ህይወት ላይ ድረኛ አብርሃም ረት ከእግዚአብሔር ዘንድ የተላኩ እንግዶች ወደሱ ቤት መጡ። ከስሙን ወቀብር አርገመን ገረመነሳኔ እነዚህ 3 እንግዶች ከስሙን ቁንሰደን ለአብርሃም የተነገረውን ቃል የሚያስፈጽሙ ነበሩ። ዋን አብርሃም እትዱበተ መቀራዎች ይዘኑ እና የዛሬ አመት ወጋር ሳራ ወንድ ልጅን ተወልዳለች አሉ። ሙጫሪራ ሲዲ ሲረኒ ክብር ለኢየሱስ ይሁን። ዛሬ እንግዲህ እግራችን በዚህ ቤት ረግጧል። አረሚልከኝ መነከነ ረጀቴራ የተነገራችሁ ቃል ይፈጸማል። ዋንት ካነ ድረስን እትዱበተ መስኒ ራወተ እስቲ ጆቻችንን ከፍ አድርገን እንጸልያለን። ሁላችንም መልኮሮቦን ያካሳን ፓራዲያ ተቦሽ ሊካሮቮኖ ሞንታራዲያስ እስቲ ሁላችንም እንደዚህ እንን ብለን እናገራለን። እዚህ ቤት ያላችሁ ሰዎች ይሄን እንድትናገሩ ወዳለሁ። ጌታ ኢየሱስ ሆይ በሉ። ጎፍታ ኢየሱስ ጀዳ ዛሬ ቤቴን በታምራት ሙላ። አረማናኮ ድንቄ ዳንጉት ይዳ እርግማን ይሰበር። አባር ሲሐጨብ ወዳ ያንተ ብርሃን በቤቴ ይብራ። ኢፍቲኬ መናኮት አይፍ ወዳ ኢፍቲኬ መናኮት አይፍ በሽታ ከቤቴ ይውጣ። ሁኩምነ መናኮት ሀባ ወዳ አባቶይ በጌታ በኢየሱስ ስም ጸልያለሁ። በዚህ ቤት ያለ እርግማን የተሰበረ ይሁን። አሜን። ቀንበር የተሰበረ ይሁን። አሜን። ጨለማ የተሰበረ ይሁን። አሜን። ኢየሱስም የጴጥሮስ አማች ቤት ገብቶ ይያለ የጴጥሮስ አማች በንዳር ታማ የተሰቃየች ባለችበት ስፍራ ላይ ንዳዱን እንደገሰጸው ወዲያውንም ንዳዱ እንደቆመ እግዚአብሔር ሆይ ወደዚህ ቤት ገብተናል ለዚህ ቤት መዳን ይሁን። አሜን። ከኔ ጋር ከገቡ አገልጋዮች ጋርና ከኔ ጋር ከሚሰራው መንፈስ ዛሬ በኢየሱስ ስም ይህ ቤት ይካፈል።
አሜን ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። ይህንን ቴሌቪዥን የምትመለከቱ የግሎሪ ኦፍ ጋድ ቲቪ ተመልካቾች በያላችሁበት የአምላኬ ጸጋ ይብዛላችሁ። ወንጌል ዛሬም ነገም እስከ ዘላለም ይሰበካል። በእግዚአብሔር ጸጋና እርዳታ በዚህ ቦታ ላይ በገበያ ላይ ብዙ ሺህ ሰዎች ወንጌልን የሰሙበት በመቶዎች የሚቆጠሩ ሰዎች ጌታን ተቀብለው የንስሐ ጸሎት የተናገሩበት ኢየሱስን ያገኙበት ነው። እግዚአብሔር ይመስገን። በየቤቱ ምየደን ወንጌልን እየሰራን ነበር። ለማመስገን የምፈልገው ለግሎሪ ኦፍ ጋድ ቲቪ ፓርትነር የሆናችሁና ለዚህ ቴሌቪዥን አገልግሎት እየጸለያችሁ ያላችሁ ሁላችሁ ጌታ ኢየሱስ ዘመናችሁን ይባርክ። ወንጌልን ልንሰራ ይገባል። ወንጌል በጊዜውም ያለ ጊዜውም ይሰበካል። ኢየሱስ ክርስቶስ ከዘላለም ሞት ከዘላለም በሽታ ከዘላለም ኃጢአት ያድናል። አሜን። ኢየሱስ ያድናል።